እሺ እንደምን ተማሪዎች በዛሬው ቪዲዮ የምናየው ስፒድን ዲስታንስን እና ታይምን አንድ ላይ በማገናኘት ወይም ሪሌት በማድረግ ምን አይነት ኤግዛምፕሎችን መስራት እንችላለን የሚለውን አይነት ኮንሰፕት ይሆናል ማለት ነው ስለዚህ የዛሬው ትልቁ ስራችን የሚሆነው ጥያቄዎችን ነው የምንሰራው ስለዚህ ጋር እንደሚያሳየን አንድ የተሰጠን ጥያቄ አለ ጥያቄው ምንድን ነው የሚለን ኤበስ ኤዝ ሙቪንግ ኢን ስትሬት ላይን አት ስፒድ ኦፍ 30 ኪሎ ፐር አወር ይለናል ስታ ሜትር ነው የሚለን ይህ ማለት አውቶቡሱ ለምሳሌ ባንድ በቀጥታ መስመር ላይ ሰ ኪሎ ሜትርን በሰዓት የመጓዝ አቅም ቢኖረው ስለዚህ ስምንት መቶ ሜትር ላይ ለመድረስ ምን ያክል ጊዜ ይወስድበታል ነው የሚለን በጭሩ ጥያቄው አሁን ዚህ ጋ ብታዩት ለምሳሌ መኪናው እዚ ጋነው የነበረው ስለዚህ ከዚህ ይህንን መቶ ሜትር ከቨር ለማድረግ ምን ያክል ጊዜ ይወስድበታል የሚለውን ማየት እንችላለን እዚ ጋር ከዚህ በፊት አብዛኞቻችሁ ለምሳሌ መኪና ውስጥ ጋቢና ላይ ተቀምጣችሁ የምታውቁ ከሆነ ይህንን ስፒዶሜትር የምንለው ወይም ደግሞ የመኪናውን ፍጥነት የሚነግረን አንድ መሳሪያ ላይ የመኪናው ዳሽቦርዱ ጋር የተገጠመ ማለት ነው ስለዚህ እሱ እዚጋ ጋር የሚያመለክተን ስንት ነው ለምሳሌ መኪናው እንቅስቃሴ ላይ ሲሆን እንደምታዩት ይሄ ፍጥነቱ አይቀንስም አይጨምርም ስለዚህ ይሄ ስፒዱ ተመሳሳይ ነው እዚጋ እንደሚያሳየን ነው ስለዚህ ይሄ ከሆነ ልክ መኪናው እንዳያችሁት ከዚህኛዋ ጫፍ ተነስቶ እስከዚህኛው ጫፍ ድረስ ተጉዟል ስለዚህ ይህንንም በሚጓዝበት ጊዜ 800 ሜትርን ከቨር አድርጓል ስለዚህ ስምንት መቶ ሜትር ጋር ለመድረስ ምን ያክል ጊዜ ወሰደበት ነው ጥያቄው ስለዚህ ታይሙን እንዴት አድርገን ካልኮት ማድረግ እንችላለን የሚለው ነው ማለት ነው ስለዚህ በዋናነት ይህንን ለመስራት ምን ማድረግ መቻል አለብን ማለት ነው ሁሉንም የምናቃቸውን ከስፒድን ዲስታንስና ታይምን ሊያገናኙ የሚችሉ ኮንሰፕቶችን ማወቅ ይኖርብናል ማለት ነው ስለዚህ ጥያቄውን እንደተረዳችሁት ተስፋ አደርጋለሁ አሁን ወደሚቀጥለው አሰራራችን እንሄዳለን ማለት ነው ስለዚህ ወደ አሰራሩ ኒድ እንዴት አድርገን ልንሰራው እንችላለን እንዴት ካልኩሌት እናደርጋቸዋለን የትኞቹ ፓራሜትሮችስ መሰራት አለባቸው የሚሉትን እናያለን ማለት ነው አሁን የመጀመሪያ ስራችን ጊቭን ማውጣት ነው የሚሆነው ስለዚህ ጊቭን ወይም የተሰጠ ብለን እናወጣለን ማለት ነው ስለዚህ እዚህ ጋር ምን ምን ነገሮች ናቸው የተሰጡን የሚለውን እኔ እዚህ ጋር በቁጥር የተገለጹ ነገሮች አሉ አንደኛው ስፒዱ ተሰጥቶናል ዊች ዝ ምንድነው ቪ ዝ ኢኳል ቱ 30 ኪሎ ሜትር ፐር ሃወር ከዛ ሌላም ተሰጥቶናል ዲስታንሱ ተሰጥቶናል 800 ሜትር ብለን እንጽፋለን ማለት ነው ስለዚህ ሁለቱ ነገሮች ተሰጥቶናል ስፒድ ኤንድ ዲስታንስ ተሰጥቶናል ሪኳርድ ወይም ደግሞ የተጠየቀውስ ምንድነው የሚለውን እኔ እዚህ ጋር የተጠየቅ ነው ምንድነው ስለዚህ በዚህ ፍጥነቱ እየሄደ ከሆነ መቶ ሜትር ላይ ለምድረስ ምን ያክል ጊዜ ይወስድበታል ነው ይሄ ነው ስለዚህ ቲ ስንት ነው ብለን ነው ማለት ነው ስለዚህ ታይሙን እንፈልጋለን ወይም ምን ያክል ጊዜ እንደሚወስድበት እንፈልጋለን ማለት ነው ይህንን ለመስራት በመጀመሪያ ደረጃ ሶሉሽን ወይም ደግሞ መፍትሄ ብለን ልናስቀምጠው እንችላለን ወይም አሰራርም ልንለው እንችላለን አሰራር ብለን ጻፍ እዚህ ከዛ ይህንን ካደረግን በኋላ ስለዚህ ጋር ዲያግራማውን ብንሰራ ተይዙ እዚህ ጋር ዲያግራሙን ለምሳሌ መኪናው እዚህ ጋር ነው ያለው ብለን ብናስብ ስለዚህ መኪናው ለምሳሌ እንደዚህ ሪፕሬዘንት ብናደርገው አሁን ይህንን አጠቃላይ ከዚህ ጋር መኪናው ሊንቀሳቀስበት የሚችለው መቶ ሜትር ከዚህ እስከዚህ 700 ሆናል ያ ማለት ከዚህ ጫፍ ጀምሮ እዚህ ድረስ የሚሄድበትን ስፒዱንም ተሰጥቶናል እዚህ ጋር ስለዚህ ስፒዱም 30 ኪሎ ሜትር ፐር እዚህ ጋር ተሰጥቶናል ስለዚህ ሌአውቱን ስናወጣ ወይም ደግሞ ለአሰራር እንዲያመቸን ግልጽ እንዲሆንልን በስዕል አስደግፈ ስናስቀምጡ ይህን ይመስላል ስለዚህ መኪናው ከዚኛ ጫፍ ወደዚህ ይሄዳል ይህንን 800 ሜትር ከቨር ለማድረግ ምን ያክል ጊዜ ይወስድበታል ነው ስለዚህ እንደምታውቁት ፈጣን ብሎ የሚሄድ ከሆነ ቶሎ ይደርሳል ቀስ እያለ የሚሄድ ከሆነ ብዙ ጊዜ ይወስድበታል ማለት ነው እዚህ ጋር ግን ማየት ያለብን ሁሉ ጊዜም ቢሆን አንድ አይነት ዩኒት ወይም ሴም ዩኒት አንድ አይነት አሀድ ማስቀመጥ አለብን ማለት ነው አንድ አይነት አሃድ ብለን ማስቀምጥ ምክንያቱም ሁሉንም ስንሰራ ለአሰራር እንዲያመቸን ሁሉንም ወደ አንድ አይነት ዩኒት ወይም አህድ መቀየር አለብን ለምሳሌ ከዚህ በፊት እንደምናውቀው አንድ ሜትር ፐር ሰከንድ ስንት ኪሎ ሜትር ፐር አወር ነው አንድ ሜትር ፐር ሰከንድ 36 ኪሎ ሜትር ፐር አወር መሆኑን እናቃለን ማለት ነው እነዚህ አንድ አይነት ቁጥሮች ናቸው ወይም ደግሞ እኩል የሆኑ ልኬቶች ናቸው ማለት ነው ስለዚህ አሁን እዚህ ጋር ስጠን ኪሎ ሜትር ፐር አወር ስለሆነ በ 3.6 ኪሎ ሜትር ትክክል 30 ኪሎ ሜትር ፐር አወር ስንት ሜትር ፐር ሰከንድ ይሆናል ብለን ስፒዱን በዚህ መልክ እናስቀምጣለን ማለት ነው ስለዚህ እዚ እንደምታዩት በሜትር ፐር ትክክል ቪ እናስቀምጣናል ስለዚህ ቪ ታይምስ 3.6 ክሪስ ክሮስ አርገን ስንሰራው 3.6 ፐር ስንት እናረጋለን ሜትር ፐር ሰከንድ ታይምስ ዋት 30

ልክ እንደዚህ ማለት ነው ከዛ ቬሎሲቲ ምን ይሆናል ማለት ነው ሰላሳ ሲካፈል ለ3 ነጥብ ስድስት ይሆናል ማለት ነው ስንት ነው የሚሆነው ሰላሳ ሲካፈል ስድስት በካልኩሌተራችን ካልኩሌት ስንት ይመጣል ስምንት ነጥብ ሶስት ይመጣልና ማለት ስለ ስምንት ነጥብ ሶስት ሜትር ፐር ብለን እናስቀምጣለን ማለት ነው ስለዚህ ይሄ አሁን እያደረግን ያለ ነው ምንድነው ከ30 ኪሎ ሜትር ፐር አወር ወደ ሜትር ፐር ሰከንድ ስንቀይረው ሶ እንደሚመጣልን አየን አሁን መልሱን ሰራ ማለት አደለም ወደ መልሱ ኒድ አሁን ስፒድ ኢኳልስቱ ዲስታንስ ኦቨር ታይም ነው ከዚህ በፊት እንደምታውቁት ፎርሙላው ስለዚህ ይህንን ክሪስ ክሮስ ብታደርጉት ስፒድ በማን ይባዛል እዚህ ጋር በታይም ስለዚህ ኤስ ብለ እናስቀምጣለን ማለት ነው ስለዚህ ቲ ብቻ እንዲቀር ይህንን ለቪ ይሄኛውንም ለቪ እናካፍላለን ማለት ነው ቪ በቪ ይጠፋልናል እዚህ ጋር መጨረሻ ላይ ቲ ትቀራለች which means time equals to ምን ሆነ ማለት ነው distance over speed ሆነ ማለት ነው over v ማለት ነው ስለዚህ ታይማችንን ወይም የተጠየቅነውን ጊዜ ካልኩሌት ማድረግ የምንችለው በዚች ፎርሙላ ነው ማለት ነው ስለዚህ ይችን ፎርሙላ በመጠቀም አሁን ታይማችንን እናገኝ ዲስታንሱን እናቃለን ቬሎሲቲውን እናቃለን ስለዚህ ታይም ኢኳልስ ቱ ብዬ ምን አደርጋለሁ ማለት ነው 800 ሜትር ሲካፈል ቬሎሲቲው ስንት ነው 8 3 ሜትር ፐር ሰከንድ ይሆናል ማለት ነው ስለዚህ ጋር እንደምታዩት ሜትር ሜትርን ያጠፋል ኤስ ደግሞ ሰከንድ ነች ስለዚህ ኤስ ኦ ላይ ታወጣለች በጭሩ ታይም በሰከንድ እንደሚጻፈም ስለምናቅ ሰከንድ መጨረሻ እንደሚመጣ እናቃለን ስለዚህ 800 ሲካፈል ለ83 ስንት ነው በካልኩሌተር ስሰሩት አካባቢ ይመጣላቸዋል ስለዚህ ስድስት ምን ሰከንድ ይሆናል ማለት ነው መልሳችን ስለዚህ ይሄ መጨረሻ መልሳችን የሚሆነው ስለዚህ ይሄ መኪና ወይም ይሄ ባስ በ ስድስት ሰከንድ ውስጥ ስምንት መቶ ሜትር መጓዝ ይችላል ማለት ነው ስለዚህ ለዛሬው የነበረን በዚሁ ይበቃናል ለሚቀጥለው ጊዜ እስከምንገናኝ ድረስ ሰላም ቆዩ